ያላችሁ እህት ወንድሞቼ በድኋችሁ አትርሱኝ። እናም ዛሬ አይተውኛል። በነገራችን ላይ ቆሜ ያው ከበፊትም አለባበሴ እኔ እንደዚህ ነበረ። እናንተን ደግሞ በዚህ ቪዲዮ እንደተለያየ ልንነቃችሁ የመጣ ነው። ያው ግን በዚህ መሀል በጣም ብዙ ሰው በግንኙነታችን በጣም ቤተሰቦች እንግዲህ ከሰሞኑ እጅግ በጣም በርካታ የሆኑ ጦርነቶች በግራና በቀኝ እየተከፈቱ ይገኛሉ። እንዲሁም ደግሞ ባልና ሚስቶች የመፋታት ፍቅረኛሞችም የመለያየትም ሂደቱ ተስተናግደዋል። ሰላም ጤና ይስጥልኝ፣ እንዴት ናችሁ ውድ ቤተሰቦች? በነገራችን ላይ ምናልባት አይታችሁታል ብዬ አስባለሁ። ነገር ግን አንዳንድ ጊዜ ሰው ቪዲዮ ሳያዳምጥ ከጊዜ ምጥረት አንጻር ዋና ዋና ነገር ሊሆን ይችላል እና ያችን ጫፍ ይዞ ነው የሚሮጠው። ፋሲካ ወደ ሀገሯ ገብታ የመኖር ውሳኔ ወስናለች። የወሰነችበት ምክንያት ደግሞ አንዳንዴ ከንግግሮችም ብዛት ነው። ብሄድ አገሬ ነው፣ ሰርቼ እኖራለሁ የትም ቦታ ብኖር፣ እዚህም ደግሞ እንደዚያው እንደ በፊቱ እንደምሰራው ማዳም ቤት ገብቼ እሰራለሁ የሚል ውሳኔ ነው የወሰነችው። ይህንን ያሰበችው ምንድን ነው? አብዛኛው ሰው በሰው እየረዳ ስለሚኖር የሰው እጅ ስለምትጠብቅ መተዳደሪያ እንደማይኖራት፣ ስለዚህ ሰዎች እንደፈለጋቸው በእሷ ላይ ጫና እንደሚፈጥሩባት የሚሰማቸው ብዙ ሰዎች አሉ። ነገር ግን ሰው ልጅ ጤና ከሆነ ሰርቶ ማግኘት ይችላል። ጤነኛ ሆኖ የሰውን እጅ አትይ ነው የሚለው በመጽሐፍ ቅዱስም ኃጢአት ነው። ጤነኛ ሆኖ መስራት እየቻለ የሰው ገንዘብ ሰው እንዲረዳው የሚመኝ ሰው ማለት ነው። ስለዚህ ፋሲካ እኔ የሰው እጅ አያኖረኝም፣ የሚያኖረኝ ጉልበቴ ነው፣ የትም ቦታ ብኖር ብሄድ አገሬ ነው ብላለች። ስለዚህ ከግራና ከቀኝ እንደዚህ አይነት ጭቅጭቅ የበዛበት ነገር ሲበዛ ያስጠላል። ያችኛዋ ሴትዮ እውነት አለኝ ትላለች፣ ግን እውነቷ ምኑ ጋ ነው? ከእግር እስከ ራሷ በውሸትና በድርቅና በአይነ ፍጥጥ አይነት በስመ አብ ወወልድ ወመንፈስ ቅዱስ እንደዚህ አይነት ጉዳይ ይቻላል እና ከባድ ነው። ለፋፉና ፍቅር ደግሞ ፋፉ በነገራችን ላይ ተማጽኗል። እባካችሁ እርዱኝ፣ አግዙኝ እያለ ነው። በጣም ነው የምወዳት፣ በጣም ነው የማፈቅራት፣ ልለያት አልፈልግም ብሏል። ከዛም በላይ ደግሞ ያው ቤተሰብና ቤተሰብን ማክበር እንዳለባቸው ሁለታቸውም ተረድተውታል። ይህ ጥሩ ትልቅ ለውጥ ነው ማለት ነው። ሲጀመር መሰረቱ ደጋግሜ ተናግሬያለሁ እኔ መሰረቱ የተበላሸው ይወድሻል ተብሎ የተንቢ ትልቅ ስህተት ሰርታለች። ምክንያቱም እየተዋደዱ እንደዚሁ መኖር የሚችሉበት አጋጣሚ ወይንም ደግሞ በውስጥ መስመር ሚዲያ ላይ ሳይወጣ መፍታት የሚችሉትን ነገር ህይወታቸውን አበላሸች። እውነት በጣም ነው የሚያስጠላው። አንዳንድ ጊዜ አንዳንዴ ሰዎችን ይጠቅማሉ ብለን ስናስባቸው ከባድ ጉዳትም አድርሰውብን ይሄዳሉ። ስለዚህ እነዚህ ልጆች አሁን እየተዋደዱ ደህና አብረው ቪዲዮቸውን እየሰሩ መስራት ያለባቸውን ስራ እንዳይሰሩ መሰናክል ሆናቸው ማለት ነው። ይህ ነገር የእሱ ቤተሰብ የእሷ ቤተሰብ ጦርነት ወይንም ግጭት ባይፈጥሩ አይገርመንም እኮ። ምክንያቱም የእሷ ቤተሰብ ልጃቸው እምነቷን እንድታጠብቅ ከእምነቷ እንዳትወጣ በእምነቷም የመስላትን ሰው እንድታገባ ይፈልጋሉ። የእሱ ቤተሰብም ደግሞ በእምነቱ የምትመስለውን እንዲያገባ ይፈልጋሉ። ይሄ ትክክልና ሀቅ ነው። በክርስትናም ብትሄዱ፣ በእስልምናም ብትሄዱ፣ በሌላ እምነትም ብትሄዱ አይፈቀድም። ሲጀመር በእምነት የማይመስልሽን ሰው ራሱ ልታፈቅድ አይደለም ልትመኘው ራሱ እኮ አይገባም። እኔ ዛሬ ሰው ምን አይነት ልቡም አይኑም እንዴት እንደታወረ ነው የሚገርመኝ። ሲቀጥል ደግሞ እዚህ ነገር ላይ ገና ከመወሰናችሁ በፊት ራሱ እንደዚህ እንደዚህ ነው ተብሎ በደንብ መወያየት ግድ ነበረ። ምን ውሳኔ ወስናችሁ ነው? እሺ አሁን ፋፉ እርዱኝ አለ። በምን መልኩ እንርዳው? በምን መልኩ እንርዳ? እስኪ ምን እናድርግ? እምነት ነው። ከቤተሰብን በላይ ደግሞ አምላክ ፈጣሪ የሚባል ነገር አለ፣ እምነት አለ። የፈጠራችሁን አምላክ ሁለታችሁም ክዳችሁ እንዴት ነው የምታገው ትዳር የምትይዙት? ማን እንዲባርክላችሁ? ማን የእናንተ መውጣት መግባት እኮ በማን መስሏችሁ ነው? ማንም ሰው በራሱ እኮ አይደለም፣ በእግዚአብሔር ፈቃድ እኮ ነው። እንደ ሌሎቻችሁም በፈጣሪ እምነት ነው። ማን ነው በፋፉ በኩልም ብንሄድ ባላ ነው። ስለዚህ አንተ ፈጣሪህን አሳዝነ የማይሆን ህይወት ውስጥ የምትገባው፣ አንቺስ ፈጣሪሽን አሳዝነሽ የማይሆን ህይወት ውስጥ የምትገቢው የትኛው ትዳራችሁ እንዲባረክላችሁ ፈልጋችሁ የትኛውን ደስታ ልታገኙት ነው? ይህ ከአሁኑ ራሱ እንደዚህ መቀጨቱ አንድ ትልቅ ነገር ነው፣ ጥሩ ነገር ነው። እናንተ በእህት በወንድምነት በፍቅር ብቻ እኮ አይደለም መቀጠል ያለባችሁ፣ በእህት በወንድምነት እራሱ እንድትተያዩ አይምሯችሁን አሳምናችሁ መስራት ያለባችሁን ስራ መስራት ትችላላችሁ።
ትዳርም ተይዞ እኮ ተፋቶ ሰዎች ተፋተው አብረው መሆን ካልተመቻቸው ተለያይተው ይኖራሉ። ተለያይተው በፍቅር ልጆቻቸውን ያሳድጋሉ ማለት ነው። ወደነ ሶፊያ ጋር ስመጣ ደግሞ ይህን ያክል መዋሸት ግን ምን አስፈለገ? የቶፊቅና የሶፊያ ውሸት በጣም ቅጥ ያጣ ውሸት። ለምን ይህን ያልኩበት ምክንያት ምንድን ነው? ሶፊያን አያቸዋት የወጣችበትን በር መጀመሪያ ቪዲዮ ላይ የሰራችበት ቪዲዮ እዛ ላይ አሁን የነበሩበት ቤት ነው። ስለዚህ ሳትለያዩ ወጥቻለሁ ለየብቻችንን ተለያይተናል ብለሽ አልሽው። እንዴት ነው ሲጀመር ራሱ እጅሽን ቀለበት ራሱ አላወጣሽም? እና በጣም ነው የሚያሳፍረው እንደዚህ አይነት ነገር። ጓደኞቻቸውን በሙሉ ከውጭ እንዳይደነግጡ አሳምነው በስራቸው ያሉትን ግን ደግሞ ለተመልካቾቻቸው ወይም ደግሞ ሰብስክራይብ ላደረጋቸው ለሶሻል ሚዲያ ግን ውሸት እና ይህ በጣም ይደብራል። ይህ የወጣችበት በሩን እዩት እንግዲህ ያሉበት ቤት ነው እና እንደዚህ አይነት ነገር አይደረግም። አትዋሹ ለማለት ነው። በትዳራችሁ ላይ በተለይ እንደዚህ አይነት ሲጀመር ራሱ ቁጭ ብላችሁ ስትሰሩት ያየን ነበር። ግን ሰው እኮ ማንነታችሁን ከኋላችሁ ዞር ብሎ ያጣራል። የሚደነግጥ ሰው አለ ብሎ ማሰብ አለባችሁ። መረጃዎች ማግኘት ይቻላል እና እንደዚህ አይነት ውሸት አትዋሹ፣ አትዋሹ። እሺ፣ ጥሩ አይደለም ለሚቀጥለውም